በቤንሻንጉል ጉሙዝ ክልል ካማሽ ዞን ካያሶ ወረዳ ተፈናቅለው ወደ አማራ ክልል የመጡ የአማራ ክልል ተወላጆች ዘላቂ መፍትሄ እንዲሰጣቸው ጠየቁ። የቤንሻንጉል ጉሙዝ ክልልም ወደ አማራ ክልል የልዑክ ቡድን በመላክ ተፈናቃዮቹን ይቅርታ ጠይቋል። ዘላለም አስፋው በጉዳዩ ላይ ተጨማሪ አለው። ባለፉት 2 አመታት ብቻ በተለያዩ ክልሎች የሚኖሩ ከ30 ሺህ በላይ የአማራ ክልል ተወላጆች መፈናቀል ደርሶባቸዋል። በአሁኑ ሰዓትም በቤንሻንጉል ጉሙዝ ክልል በካማሽ ዞን ከያሶ ወረዳ የተፈናቀሉ የክልሉ ተወላጆች በባህር ዳር ከተማ በጊዜያዊ መጠለያ ይገኛሉ። ተፈናቃዮች እንደሚሉት እነዚህ ችግሮች ከመፈጠራቸው በፊት መልካም ማህበራዊ ግንኙነት ነበረን ይላሉ። በአሁኑ ሰዓት ግን በተፈጠረው ችግር ምክንያት ለከፋ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ቀውስ ተዳርገናል ብለዋል። በፊት ያለው በጣም ደስ የሚል ማህበራዊ ኑሮ ነው። አብረን ነው ቡና የምንጠጣ፣ አብረን ነው የምንውል፣ አብረን በቃ የእነሱ ልጆች እኔ ጋ ነው የሚበሉት። በበዓል እኔ እጠራቸዋለሁ፣ በአረፋ እጠራቸዋለሁኝ። እነሱ ጋር ብዙም በዓልም ባይታሰብም እኛ በማህበራዊ ኑሮ ውስጥ አሁን ችግር የለብንም። ግን የዘንድሮ የከፋ ነው በጣም። እኔ የእነሱ አስተሳሰብ አይመስልም፣ ሌላ ተልእኮ አለው ይመስለኛል። መጋዘን አለ። ገበሬው ደግሞ የኪሱን ብር በጨረሰበት የውጭ አዝመራው በደረሰበት ሰዓት ነው። እንግዲህ ምንም ነገር የለውም። በተለይ ገበሬው ላይ ያለው በደል በደል አይደለም፣ ባዶ ነው ይወጣል። ልብስ ቅያር አላያዝንም። የኦሮሚያ ህዝብ ነው ሲሰጠን የነበረ ባህሮ ሊሙ በእግር ስንወጣ ማለት ነው። ይሄ ሁሉ ህብረተሰብ በቃ 3 ወር ጨውም ሳያገኝ የሚበላ ነገርም ሳያገኝ እናንተ ምን እንውጣ ስንልም ምን ሆናችሁ ምን ተደርጋችሁ? እህት ወንድሞቻችን በጫካ እየተገደሉ ጥዬ የመጣሁት ብዙ ንብረት አለ። በቃ የ4 አመት ልፋቴ ነው የኔ። እኔ ግን ብዙዎች ደግሞ ከ10 አመት ከ20 አመት በላይ ይቆያሉ። ልብስ እንኳን መያዝ ያልቻሉ የቀበሌ 11 ሰው ነው ልብስ እንኳን ሊጥልልን የቻለ። እንዲሁ ራቁታችን የመጣ ነው እና ብዙም ከብትም እህልም በቃ ብርም እቃም ብዙ ነገር ጥለናል። በቃ ብዙዎች አርሶ አደርም ነኝ ገበሬም እንትን ነጋዴም ነኝ እና የቤት እቃም እንዲሁ ምንም ነገር ያዝኩ ነገር የለኝም። ከሰሊጥም ከበቆሎም ሁሉም ነገር ወድሟል፣ ፈሷል። እቃዬንም ቤት ነው ውጭ ብለው ነው ያወጡት እና ምንም እቃ የሚባል ነገር የለኝም። ወጣት ብርሃኑ ጌታቸው በበኩሉ ከቤንሻንጉል ጉምዝ ክልል ፈናቅለው ወደ አማራ ክልል ለመግባት እንኳ ብዙ ውጣ ውረድን አልፈናል ነው ያለው። ሌሊት 11 ሰዓት ይወጣል አባይ ላይ ከምሽቱ 1 ሰዓት አካባቢ ደረስነ። የተደራጁም አሉ አስቆሙና መሄድ አትችሉም ተባለ። የእኛ ጓደኞችም ከፊት ነበሩ፣ እነሱ ተሻገሩ። አትሄዱም አሉ፣ እዛው አባይ ላይ ያሳደሩን። ከ150 በላይ ነን ያለ አንድ ላይ የምንጓዘው በእግራችን። ከዛ ልክ ቁጭ ብለን አደነ 7 ሰዓት ላይ ተነሱ ተፈተሹ ተባለ። ሁሉም ያላችን ሴት ወንዱ ተፈተሸ፣ ያላችሁን ብር አውጡ ተባለ። እኛ ከምን ሞት ያለን ሁሉ ሰጠን። ልክ ሌሊት 11 ሰዓት እባካቸው አሻግሯል፣ በቃ ዘረፍነ። አሁን እኛ ደለለናቸው ነው የመጣን፣ እንሻገራለን፣ እንመለሳለን፣ አንቀርም በዚህው ብለን ነው ሊያሻግሩን የቻሉበት። ወደ አማራ ክልል የመጣው የቤንሻንጉል ጉሙዝ ክልል ልዑክም ከአማራ ክልላዊ መንግስት ጋር በሰጠው የጋራ ጋዜጣዊ መግለጫ በክልሉ በነበረው የሰላም እጦት ምክንያት ተፈናቅለው የመጡ የአማራ ክልል ተወላጆችን በወቅቱ ባለመጎብኘቱ ይቅርታ ጠይቋል። ለችግሩ ዘላቂ መፍትሄ ለመስጠትም እንሰራለን ብሏል። ያለባቸውን ችግሮች ለይተን አንድ በአንድ ከክልሉ መንግስት ጋር በመሆን ከአማራ ክልል መንግስት ጋር በመሆን አንድ በአንድ የሚፈታበት አቅጣጫ ለማስቀመጥና ያሉ ችግሮችም ክልላችን የሚጠቅሙ አንዳንድ መረጃዎችም ከነሱ በስፋት የምናገኝበት መንገድ ያየንበት ሁኔታዎች አሉና በዚህ አጋጣሚም ተፈናቅሎ እስካሁን ድረስ በጸጥታ ችግር ምክንያት በመንገድ መዝጋት ምክንያት በአጭር ጊዜ ውስጥ መጠን ባለመጠየቅም ይቅርታ ጭምርን ለመጠየቅ ነው ተፈናቃዮች የመጣ ነው ማለት። የአማራ ክልላዊ መንግስትም በቤንሻንጉል ጉሙዝ ክልልና በሌሎችም አካባቢዎች የሚፈናቀሉ የአማራ ተወላጆችን መፈናቀል ለማስቆም ትኩረት ሰጥቶ እንደሚሰራ በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የባህልና ቱሪዝም ቢሮ ኃላፊ አቶ ንጉሱ ጥላሁን ተናግረዋል። በተለይም እንደዚህ ግጭቶች በሰፉበት ጊዜ በርካታ ህዝብ ከክልሉ ውጪ የሚኖር ህዝብ ተፈናቅሎ ወደ ክልሉ ይመጣል። የዘንድሮ በጣም ከፍተኛ ነው። ስለሆነም ይህንን ዘላቂ መፍትሄ ለማጎልበት ከክልሎች ጋራ በቅርበት መስራት፣ መተጋገዝ፣ መረባረብ ይጠይቃል። ከዛ አልፎ ደግሞ ግጭቶች ሲከሰቱ
የህግ የበላይነት እንዲከበር ማድረግ። ከቤንሻንጉል ጉሙዝ ክልል የመጣው ልዑክ ቡድን ለተፈናቀሉ የአማራ ክልል ተወላጆች ጊዜያዊ ድጋፍ ማድረጉም ታውቋል።